ሰላም ጤና ይስጥልኝ ስሜ ሚስተር ጋሾ እባላለሁ ዛሬ ደግሞ ይዤላችሁ የቀረብኩት ግሬድ 9 ፊዚክስ ቪዲዮ ቱቶሪያል ዩኒት 7 ቴምፕሬቸር ኤንድ ቴርሞሜትሪ ፓርት 39 በባለፈ ቪዲዮ ላይ በፓርት 38 ማለት ነው ቴምፕሬቸር ቼንጅ ኤንድ ኢፌክት የሚል ርዕስ አስተምሪያችሁ ነበረ በዚህ ምዕራፍ ስር ቴምፕሬቸር ቼንጅ ኤንድ ኢፌክት የቴምፕሬቸር መግለዋወጥ ወይም የሙቀት መጨመር እና የሚያመጣው ተጽዕኖ በሚል ርዕስ በባለፈ ቪዲዮ ላይ አስተምሪያችኋለሁ ቴምፕሬቸር ቼንጅ የሚሆንበት ምክንያት አይተን ነበረ በተለይ ቴምፕሬቸር ሲጨምር ግሪን ሃውስ ኢፌክት ብለን የምንጠራው እነዚህ የከባቢ አየር ጋዞች ፀሐይን የማመቅ ወይም ሙቀትን የማመቅ አቅማቸው ይጨምራል እነዚህ ኢሚሽን ጋዞች ደግሞ ከየት መጡ ስንል በተለያየ ምክንያታቸው ለምሳሌ የደን መመንጠር አንዱ ነው ካርቦን ዳይኦክሳይድ በከባቢ አየር ላይ እንዲበዛ ያደርጋል ሌላኛው ግን የተለያዩ እነዚህን ፎሲል ፊውሎችን መጠቀም በተለይ ከፋብሪካ የሚወጡ ተረፈ ምርቶች አካባቢን ይበክላሉ ይህ ማለት በአካባቢ ላይ ሙቀት እንዲጨምር ያደርጋሉ ክላይሜት እና ዌዘር ለውጥ አለ ክላይሜት የምንለው በጣም የከፋው ነው አንደኛ ቼንጁ ራሱ በብዙ አመት ውስጥ ቼንጅ የሚሆን ነው ለምሳሌ በአምስት አመት ወይ ከዛ በላይ በሆኑ አመታት የሚቀየር የቴምፕሬቸር ለውጥ ነው ዌዘር ግን እንደ ሁኔታው ነው ለምሳሌ ትናንትና ፀሐይ ሆኖ ዛሬ ዳመና ነገ ዝናብ ሊሆን ይችላል ይሄ ዌዘር እንለዋለን የአየር ንብረትና የአየር ጸባይ የምንለው ማለት ነው ዌዘር የአየር ጸባይ ነው እነዚህ የአየር ጸባይ እለት እለቱን ተቀያይሮ የእለት ከእለት ቀይሩ ደግሞ በብዙ በአመታት የሚቆጠር ከሆነ ወደ ክላይሜት ቼንጅ ይቀየራል ማለት ነው የከባቢ አየር ለምሳሌ ለብዙ ጊዜ ዝናብ ሳይጥል ከቆየ ክላይሜት ቼንጅ ተቀይሯል ማለት እንችላለን ለብዙ ሰዓታት ይሄ የፀሐይ ሁኔታው ወይም የሙቀት ሁኔታው ከጨመረም እንደዛው ለብዙ አመታት በተለይ ከአምስት አመት ያላነሰ ጊዜ ማለት ነው በመጨረሻ የዚህ ሁሉ ውጤቱ ምን ይሆናል ማለት ነው? የዓለም ሙቀት መጨመር ይሆናል ማለት ነው። የዓለም ሙቀት መጨመር ደግሞ የተለያዩ ኬዞችን አስከትሎ ይመጣል። ለምሳሌ ድርቅ ይኖራል፣ ረሃብ ይኖራል፣ ሌላም ለምሳሌ ከመጠን በላይ ዝናብ ሊኖር ይችላል። ከመጠን ያለፈ ዝናብ ራሱ አንደኛው የዓለም ሙቀት መጨመር ምክንያት ሊሆን ይችላል ማለት ነው። እነዚህ ቴምፕሬቸር እና ኢፌክት በባለፈ አስተምሪያችሁ ነበር። በዛሬው ቪዲዮ ላይ ሜዥሪንግ ቴምፕሬቸር ዊዝን ዲፈረንት ቴርሞሜትሪክ ስኬል እንግዲህ ዋናው ምዕራፉ ምንድነው የሚለው ቴምፕሬቸር ኤንድ ቴርሞሜትሪ ነው የሚለው። ቴርሞሜትሪ ማለት ቴምፕሬቸርን መለካት ማለት ነው እና ቴምፕሬቸርን የሚለካም የተለያዩ መሳሪያዎች አሉ እነሱን ወይም ኢንስትሩመንት እንላቸዋለን አሉ እነሱን እናያለን ግንኙነት አላቸው የራሳቸው ደግሞ ውስንነት አላቸው የት ቦታ ላይ እንጠቀማቸዋለን የሚለው ማለት ነው እንግዲህ ኢንስትሩመንት አለ እነዚህ ቴርሞሜትሪክ ስኬል በሶስት ነው የሚከፈሉት እነሱም ኬልቪን ሴልሺየስ እና ፋራናይት ናቸው በሴልሺየስ በኬልቪን እና በፋራናይት ነው ሜዥር የሚደረገው አንዱ ካንዱ ጋር ግንኙነት አለው ማቴማቲካል የሆነ ሪሌሽንሺፕ አለው ማቴማቲካል ሪሌሽንሺፑን በሌላ ቪዲዮ ነው መሰራላችሁ ዛሬ የነዚህን የቴምፕሬቸር ስኬል ልዩነት ወይም እያንዳንዳቸው ትርጉማቸውን ነው ማስተምራችሁ ቴርሞሜትሪክ ስኬል ወይም ዲፈረንት ቴርሞሜትሪክ ስኬል ይባላሉ ኬልቪን ሴልሺየስ እና ፋራናይት ማለት ነው ኤክሰርሳይዝ ይኖራል ኤክሰርሳይዝ መልሱን ሰራላችኋለሁ መጨረሻ ላይ ሌላው አብሶሉት ዜሮ ቴምፕሬቸር ምን ማለት እንደሆነ እናያለን በተለይ ቦይሊንግ ፖይንት ኦፍ ዋተር ፍሪዚንግ ፖይንት ኦፍ ዋተር አብሶሉት ዜሮ ቴምፕሬቸር ኦፍ ኤኒ ሰብስታንስ እነዚህም በዛሬ ቪዲዮ ላይ ተካተውላችኋል ዛሬ አስተምራለሁ ማለት ነው መጀመሪያ ግን ቪዲዮን ላይክ ሼር እና ሰብስክራይብ ማድረግ እንዳትረሱ እስከ መጨረሻው ድረስ አብራችሁን ቆዩ ሐሳብ አስተያየት ካላችሁ ጻፉልኝ የመጀመሪያው እንግዲህ ሜዥሪንግ ቴምፕሬቸር ዊዝን ዲፈረንት ቴርሞሜትሪክ ስኬል ነው የሚለው
መጀመሪያ ቴርሞሜትር ማለት ዲቫይስ ነው ዩዝድ ቱ ሜዥር ቴምፕሬቸር ኦፍ ዘ ቦዲ ማለት ነው። የአንድን አካል ቴምፕሬቸሩ ሜዥር የምናደርገው በቴርሞሜትር ነው። ስለዚህ ዲቫይስ ነው ማለት ነው ቴርሞሜትር ማለት። በቴርሞሜትር ውስጥ እንግዲህ ሊኩድ ቴርሞሜትር ለምሳሌ ቴርሞሜትሩ ሊኩድ ቴርሞሜትር ከሆነ ዩዝ ፕሮፐርቲ ኦፍ ኤክስፓንሽን ኦፍ ሊኩድ ያ ሊኩዱ ኤክስፓንድ ማድረግ የሚችል ሊኩድ ነው በውስጡ ያለው ማለት ነው። በሊኩድ ቴርሞሜትር ውስጥ ኤክስፓንድ የሚያደርግ ሊኩድ ነው በውስጡ ያለው ማለት ነው። ለምሳሌ ሜርኩሪ እና አልኮል በሊኩድ ቴርሞሜትር ውስጥ የሚካተቱ ናቸው ማለት ነው። ቴርሞሜትር አሁን እነዚህ ኬልቪን፣ ፋራናይት እና ዲግሪ ሴንቲግሬድ ሶስቶቹን እናያቸዋለን። በሚቀጥለው ማስተምረው ግን የቴርሞሜትር አይነቶችን አስተምራለሁ። አይነቶች ስላችሁ ለምሳሌ ሊኩድ ቴርሞሜትር እነዚህ ስኬል ነው የሚባሉት። ዲግሪ ሴንቲግሬድ፣ ፋራናይት እና ኬልቪን ስኬል ናቸው። የቴርሞሜትር አይነቶች ደግሞ በሚቀጥለው ማስተምራችሁ። ለምሳሌ አይነቶቹን መማር ለምንድን ነው ያስፈለገው? አሁን የኛ የሰውነት ሙቀትን ለመለካት እና ትልቅ ወይም ቴምፕሬቸሩ በጣም ከፍተኛ የሆነ አንድ አካል ለመለካት እኩል የሆነ ቴርሞሜትር አንጠቀምም። አንደኛ ለምሳሌ 3000 ዲግሪ ሴንቲግሬድ የሚለካ የጋለ ብረት እና የኛ ሙቀት ለመለካት ተመሳሳይ ኢንስትሩመንት አንጠቀምም። ስለዚህ ኢንስትሩመንቶች እነዚህ ቴርሞሜትር አይነቶች የተለያዩ ናቸው። ከነ ጥቅማቸው እና የት ቦታ እንደምናይ እነሱን ውስንነታቸውን ጭምር በሚቀጥለው ነው ማስተምራቸው። እዚህ ጋር ሊኩድ ቴርሞሜትር ለምሳሌ ሊኩድ ቴርሞሜትር የኛን ሙቀት ከሚለኩት ውስጥ ሊኩድ ቴርሞሜትር ይጠቀሳል። ውሃ እስከሚፈላ ድረስ ወይም እስከ 100-200 ዲግሪ ሴንቲግሬድ ድረስ እነዚህ ሊኩድ ቴርሞሜትር ሜዥር ማድረግ ይችላሉ። ከዛ ሲያልፍ ግን ሌላ ቴርሞሜትር እንጠቀማለን። አይነቱ ይቀየራል ከዛ በኋላ ማለት ነው። አንደኛ እነዚህ መቋቋም አይችሉትም ራሱ ቴርሞሜትሩ ቴምፕሬቸሩ ሜዥር ለማድረግ ራሱ አይቋቋሙትም ማለት ነው። እነሺ ቴርሞሜትር ወርክ እስኪ ፕሪንሲፕሉ እንዴት ነው የሚሰራው? ይሄ ቴርሞሜትር ወርኪንግ ፕሪንሲፕሉ እንዴት ነው ስንል ቴርሞሜትር ወርክ ኦን ዘ ፕሪንሲፕል ዛት ሶሊድ ኤንድ ሊኩድ ቴንድ ቱ ኤክስፓንድ ዊዝ ቴምፕሬቸር። ኤክስፓንሽን መጨረሻ አካባቢ ይኖራል መጽሐፋችሁ ላይ። ኤክስፓንሽን ኦፍ ሶሊድ ምንድን ነው? አንድ አካል ቴምፕሬቸር ሲያገኝ ወይም ቴምፕሬቸር ሲነካው ኤክስፓንድ ያደርጋል። ይህ ማለት የሆነ ሙቀት ሲነካው የመለጠጥ ነገር ማለት ነው። ይህ መለጠጥ ሶሊዱ ሊሆን ይችላል፣ ሌላኛው ሊኩዱ ራሱ ሶሊድም ሊኩድም ነው። ቴርሞሜትር ወርክ ኦን ዘ ፕሪንሲፕል ኦፍ ሶሊድ ኤንድ ሊኩድ ቱ ኤክስፓንድ ዊዝ ቴምፕሬቸር ማለት ነው። ቴምፕሬቸሩ ሲጨምር ኤክስፓንድ ማድረግ ችሎታው ነው ቴርሞሜትር የሚሰራው ማለት ነው። ለምሳሌ ቴርሞሜትር ዩዥዋሊ ሜድ አፕ ኦፍ ስሞል ሃሎ ግላስ ቲዩብ። ከምን የተሰራ ነው? ከስሞል ሃሎ ግላስ ቲዩብ የተሰራ ነው። በትምህርት ቤታችሁ ምናልባት አይታችሁ ሊሆን ይችላል ቴርሞሜትር፣ ትንሿን ቴርሞሜትር። ስሞል በጣም ቀጭን ናት፣ ውስጧ ግን ክፍት ነው። በዛ በክፍት ውስጥ ደግሞ ወይም በውስጡ ዘ ቦተም ኦፍ ዘ ቲዩብ ኢዝ ቫልቭ። ቫልቭ ማለት ፊልድ ዊዝ ሜርኩሪ፣ ሜርኩሪ አለበት ከታች ማለት ነው። ሜርኩሪ ብለን የምንጠራው ኤክስፓንድ ማድረግ የሚችል ሊኩድ ነው። ዌች ሆልድስ ዘ ሊኩድ ሰቻስ አልኮል ኦር ሜርኩሪ። አልኮልም ይኖር ይችላል ሊኩድ። እነዚህ ዌች ሆልድስ ሊኩድ ሰቻስ አልኮል ኦር ሜርኩሪ። እዚህ ጋር ፊልድ ዊዝ ሜርኩሪ ያልኳችሁ ፊልድ ዊዝን አልኮል ሊሆን ይችላል። አልኮል ቴርሞሜትር አልኮል እንደዚሁም ከአልኮል የተሰራ ቴርሞሜትር አለ፣ ከሜርኩሪ የተሰራ እንደዚሁ ቴርሞሜትር አለ ማለት ነው። ሜርኩሪ ብረት የሆነ ፈሳሽ ማለት ነው። አልኮልም የተለያዩ ለምሳሌ ኢታኖል አልኮል አለ። ይህን ኤክስፓንድ ማድረግ ይችላል ሙቀት ሲነካው ማለት ነው። ከዛስ መጨረሻው ላይ እንግዲህ በልብ አለ ብያችኋለሁ። በልብ ያልኩት አልኮል ወይም ሜርኩሪው ነው ማለት ነው። ዌን ዜር ኢዝ አን ኢንክሪዝ ኢን ሂት ሙቀቱ በሚጨምር ጊዜ ምን ይሆናል ስንል ዘ ሊኩድ ኢንሳይድ ዘ በልብ ኤክስፓንድስ። ይህ በልብ ያልኳችሁ አልኮሉ ወይም ሜርኩሪው እየጨመረ ነው ይሄዳል ኤክስፓንድ እየተለጠጠ በውስጡ እየጨመረ ይሄዳል ማለት ነው። ፑሽንግ አፕ ኢንቱ ዘ ቲዩብ ማለት ነው። በቲዩቡ ላይ ወደ ላይ ይወጣል ማለት ነው። ዲክሪዝ ኢን ሂት ሙቀቱ ሲቀንስ ደግሞ ሌታስ ሊኩድ ኮንትራክት ያደርጋል። ሙቀቱ ሲቀንስ ወይም እንቅስቃሴው ሲጨምር ኮንትራክት ያደርጋል፣ ወደ ታች ይወርዳል ማለት ነው። ሙቪንግ ዳውን ዘ ቲዩብ
በዚህ ምክንያት ነው እንግዲህ ቴምፕሬቸር ወይም ቴርሞሜትር ወርኪንግ ፕሪንሲፕሉ በዚህ ነው ቴምፕሬቸር ሜጀር የሚያደርግልን በዚህ ሁኔታ ነው ማለት ነው ቴርሞሜትሩ ሃሎ ግላስ ነው እዛ ውስጥ ደግሞ አልኮል ወይ ሜርኩሪ አለ ይህ አልኮል ወይ ሜርኩሪ ሙቀት ሲነካው ኤክስፓንድ ያደርጋል ቀዝቃዜ ሲሆን ደግሞ ኮንትራክት ያደርጋል ማለት ነው ከዛ ኮንትራክት እና ኤክስፓንድ ያደረገበት ቦታ ላይ ሄደን ማንበብ ነው ከዛ ቴምፕሬቸሩን ነገረን ማለት ነው የተጠቀምነው ቴርሞሜትር ፋራናይት ኬልቪን ወይንም ዲግሪ ሴንቲግሬድ ወይም ሴልሺየስ ሊሆን ይችላል ከዛ በተሰጠን ውስጥ ማንበብ ነው ማለት ነው እዛ ላይ እናነባዋለን ማለት ነው በዛ ነው ወርኪንግ ፕሪንሲፕሉ የሚሰራው እንደዛ ነው ቴምፕሬቸር ስኬል እስኪ ቴምፕሬቸር ስኬል ዋናው ርዕሳችን ቴምፕሬቸር ስኬል ነው three different temperature scale አለ አንደኛው centigrade ወይንም celsius scale ይባላል ሁለተኛው fahrenheit scale ይባላል ሶስተኛው ደግሞ kelvin scale ይባላል እነዚህ ሶስት ስኬሎች አሉ ሶስቱ ስኬሎች የራሳቸው የሆነ ማለት የተለያዩ ሳይንቲስቶች ናቸው እነዚህን ያመጧቸው ሐሳቡን የሐሳቡ ባለቤት የተለያዩ ሰዎች ናቸው የራሳቸው የሆነ ምክንያት አላቸው የራሳቸው የሆነ ማቴማቲካል ፎርምም አላቸው ማቴማቲካል ፎርሙላው ዛሬ ባትማሩ በሚቀጥለው ቢሆንም ግንኙነትም አላቸው ሶስቱም የሚገናኙበት አለ ለምሳሌ ሴንቲግሬዱን ወደ ፋራናይት ሴንቲግሬዱን ወደ ኬልቪን መቀየር ይቻላል ፎርሙላ ስላለ ማለት ነው ኢን ዲዛይኒንግ ቴርሞሜትር ዲዛይን ሲደረግ two temperature of the body are marked on its a fixed point ሁለቱ ነገሮችን ፊክስድ ፖይንት መውሰድ አለብን ወይም ማንኛውም ቴርሞሜትር ዲዛይን ሲደረግ ሁለት ነገሮችን ታሳቢ አድርጎ ነው ቱ ቴምፕሬቸር ኦፍ ዘ ቦዲ አር ማርክድ ኦን ኢትስ ፊክስድ ፖይንት ወይም እንደ ፊክስድ ፖይንት እንወስዳቸዋለን አንደኛው ሎር ፊክስድ ፖይንት ተብሎ ሲጠራ እሱም ሎር ፊክስድ ፖይንት የምንለው ሜልቲንግ ፖይንት ኦፍ አይስ የበረዶ መቅለጥ ወይም በረዶ የሚቀልጥበት ቴምፕሬቸር ሲሆን እሱም 0 ዲግሪ ሴንቲግሬድ ይባላል በዲግሪ ሴንቲግሬድ 0 ይባላል በፋራናይት 32 ይባላል በኬልቪን ልዩነት አላቸው ሁሉም ጋር በኬልቪን 273.15 ይሆናል ማለት ነው በሴልሺየስ 0 ዲግሪ ሴንቲግሬድ በፋራናይት ደግሞ 32 ዲግሪ ፋራናይት እንደዚሁም በኬልቪን ደግሞ 275.15 ኬልቪን ይሆናል ማለት ነው upper fixed pointu demo yelaynyo fixed point bilen mintaraw the boiling point of water malen uha yemifalabet bota nezi hulet botawoch fixed bota wem fixed point ibaralu bet temperature malen maninyom thermometer nezin kagmet asgebto no misaraw lemisale uha sifala 100 degree centigrade mohon allebet wem uha sikazekes wem beredo sikalt yallo ye temperature hunetaw demo 0 mohon allebet kazi uchi temperature variation kasaye ቴርሞሜትሩ ልክ አይደለም ማለት ነው ስለዚህ እነዚህን ሁለት ፊክስድ ፖይንቶች ሎር ፊክስድ ፖይንት እና አፐር ፊክስድ ፖይንቶች ከግምት ውስጥ አስገብቶ ነው ቴርሞሜትር ዲዛይን የሚደረገው ማለት ነው ዘ ሴልሺየስ ስኬል የመጀመሪያው ሴልሺየስ ስኬል ነው አሁን በግራ በኩል ምስል አለ ሴልሺየስ ስኬል ምን ይላል ዘ ስኬል ቤዝድ ኦን 0 ዲግሪ ሴንቲግሬድ ከላይ እንደነገርኳችሁ 0 ዲግሪ ሴንቲግሬድ ፎር ዘ ፍሪዚንግ ፖይንት ኦፍ ዋተር ኤንድ 100 ዲግሪ ሴንቲግሬድ ፎር ዘ ቦይሊንግ ፖይንት ኦፍ ዋተር ቦይሊንግ ፖይንት ኦፍ ዋተር 0 ዲግሪ ሴንቲግሬድ ሴንቲግሬድ አካላይ መለከት ላርግላችሁ ወይ በዚህኛው ወይ በመጨረሻው ሳይድ በኩል ተከታተሉ እታች 0 ዲግሪ 0 ማለት መጨረሻው ላይ ያው ከብብላችኋለሁ 0 ማለት ይሄ ነው ከ0 እንግዲህ ፍሪዚንግ ፖይንት ተብሎ ይጠራል ይሄ 0 ፍሪዚንግ ፖይንት ተብሎ ይጠራል ይቺ ፖይንት በዚህ ፖይንት ላይ እስኪ ወደ ግራኑና ተመልከቱ ፋራናይት ላይ ስትመጡ ደግሞ ይሄ ከበብኩላችሁ ላይ 32 ዲግሪ ፋራናይትን ያሳያል አሁን እኔ ዲግሪ ሴንቲግሬዱ ላይ ነኝ 0 ዲግሪ ሴንቲግሬድ ፍሪዚንግ ፖይንት ይባላል ከታች 0 ዲግሪ ሴንቲግሬድ ከላይ ቀዩ 100 ቁጥር የሚያሳያችሁ ደግሞ ምን ይባላል ቦይሊንግ ፖይንት ኦፍ ዋተር ይባላል በ100 እና በ0 መካከል ያለው የቁጥር ልዩነት 100 ነው ዲፈረንሱ ማለት ነው ወይንም change of temperature 100 ነው that means 100 degree centigrade minus 0 degree centigrade is equal to 100 degree centigrade በእያንዳንዱ
ዘጠና ሰማንያ ሰባ ስልሳ ይላል ኮድ ያ በመጨረሻ ዘጠና ሰማንያ ሰባ እያለ ወደ ታች ይወርዳል። ዜሮ አስር ሀያ ሰላሳ ወደ ላይ ይወጣል። በመካከላቸው አንዳንድ ዲግሪ ሴንቲግሬድ አለ። ይሄ ለምሳሌ በዜሮ እና በአስር መካከል አስር አሉ በትንንሹ ነጥብ ነጥብ የተደረጉ ማለት ነው። ቴርሞሜትሩ ላይ ለምሳሌ የኛ ቴምፕሬቸር 37 ቢሆን 37 እዚህ ላይ በቀጥታ አይታይም። ስለዚህ መጀመሪያ 30 ትይዛላችሁ። 37 ማለት በ30 እና በ40 መካከል ነው። እያንዳንዷ ቆጥራችሁ 37 ላይ ማለት ነው። ራሱ ያሳያችኋል። ለማንኛውም ሜዥር ስታደርጉ በላብራቶሪም ሊኖራችሁ ይችላል። የምትከታተሉኝ ልጆች ሊያሳያችሁ ይችላሉ። የውስጣችሁን ቴምፕሬቸር ሜዥር አድርጉ ተብለን እኛም ተምረን ነበር። By dividing the space between the two fixed points 100 equal parts, a Celsius scale is determined. ስለዚህ Celsius scale በboiling point እና በሁለቱ fixed points በboiling እና በmelting point of ice መካከል 100 ዲግሪ ሴንቲግሬድ ወይም 100 ክፍልፋዮች አሉ ነው የሚለው። 100 እንዴት ይሞላል ካላችሁ በ10 በ10 ተከፍለዋል። እዚህ ጋር እንደምታዩት ለምሳሌ በ70 እና በ60 መካከል 10 ነጠብጣቦች አሉ በውስጥ ላይ ማለት ነው። ስለዚህ በመካከላቸው 10 ዲግሪ ሴንቲግሬድ ነው ያሳያል። ያው በ60 እና በ70 መካከል 10 ነው ያለው ልዩነት ራሱ ማለት ነው። ኤች ዩኒት ዲቪዥን እያንዳንዱ ዩኒት ዲቪዥን እዚህ ውስጡ የተከፋፈሉት በጣም ላይ ታያችሁ ይችላል፣ ግን በአንዳንድ ዲግሪ ሴንቲግሬድ ነው በእያንዳንዱ ውስጥ ለውስጥ የተከፋፈሉት ማለት ነው። በአንድ ዲግሪ ሴንቲግሬድ እያንዳንዱ ዲቪዥን ውስጥ ማለት ነው። ለምሳሌ በ70 እና በ60 መካከል አንዳንድ ዲቪዥኖች 10 ያሉ ማለት ነው። 10 አሉ አንዳንድ ዲቪዥን ዩኒት ማለት አንዳንድ ማለት ነው። ዘ ሴልሺየስ ስኬል ኦር ሴንቲግሬድ ስኬል ወዝ ዲቫይዝድ ባይ ስዊዲሽ አስትሮኖመር አንድሬ ሴልሺየስ የተባለ በ1701 እስከ 1744 ይሄ ሰውዬ ነው እንግዲህ የዚህ የሴንቲግሬድ ወይም የዲግሪ ሴልሺየስ ባለቤት ማለት ነው። ይሄ ዲቫይስ የሱ ነው ወይም እሱ ነው ያገኘው ማለት ነው። በስሙ ነው የተሰየመለት። ራሱ የሴንቲግሬድ ወይም ሴልሺየስ የምንለው በራሱ በሰውየው ስም ነው። ሴልሺየስ ይባላል። አንድሬስ ሴልሺየስ ይባላል። ይህን ስራ ወይም ይህን የቴርሞሜትር ስኬል ያገኘ ሰው ነው ማለት ነው። ሁለተኛው ደግሞ ፋራናይት ስኬል ይባላል። ቴምፕሬቸር ኢን ፋራናይት ስኬል ዲኖት የሚደረገው በዲግሪ ፋራናይት ነው። እዚጋ እንደምትመለከቱት ዲግሪ ፋራናይት ነው። ዲግሪ ፋራናይት ደግሞ እስኪ እንመልከተው። ዲግሪ ፋራናይት በዚህኛው ሳይድ ያለው ነው አንድ ቴርሞሜትር ላይ፣ ግን በግራ በኩል ያሳያቸዋል ምስሉ ላይ። ፋራናይት ቴምፕሬቸር ስኬል ቤዝድ ኦን 32 ዲግሪ ፋራናይት 32 ዲግሪ ፋራናይት ፎር ዘ ፍሪዚንግ ፖይንት ኦፍ ወተር ኤንድ 212 ዲግሪ ፋራናይት ደግሞ ፎር ዘ ቦይሊንግ ፖይንት ኦፍ ወተር። በሁለቱ መካከል ያለው ይሄ ነው። 32 ከታች ተመልከቱ፣ ከብላችኋለሁ። 32 ማለት ይሄ ቦታ ነው። 32 ልክ 0 ዲግሪ ሴንቲግሬድ በሚያሳያችሁ በግራ በኩል ማለት ነው። 32 ያሳያል። 212 ውሃ 100 ዲግሪ ሴንቲግሬድ በዲግሪ ሴልሺየስ 100 ሲሆን በዲግሪ ፋራናይት 212 ዲግሪ ፋራናይት ያሳያችኋል ማለት ነው። በግራ በኩል ምስሉ ላይ እነዚህ ሁለት ፊክስድ ፖይንቶች እንግዲህ በፋራናይት ይህንን ነው የሚያሳያችሁ። ቅድም በሁለቱ ፊክስድ ፖይንቶች መካከል ያለው ርቀት 100 ነው ብያችሁ ነበረ። 100 ነው። ይህ ማለት 0 ዲግሪ ሴንቲግሬድ ሲቀነስ 100 ሲቀነስ 0 ዲግሪ ሴንቲግሬድ 100 ነው ቼንጁ ማለት ነው። በዲግሪ ፋራናይት ደግሞ ከ32 እስከ 212 ነው። ይህ ማለት 32 ፍሪዚንግ ፖይንቱ ሲሆን 212 ደግሞ ፋራናይቱ ቦይሊንግ ፖይንቱ ነው ማለት ነው። በፋራናይት የሚያሳያችው ቦይሊንግ ፖይንት ነው። በመካከላቸው ምን ያህል ይኖራል ስንል 180 ኢኳል ፓርትስ 180 ናቸው። በዚህ መካከል ያለው ደግሞ በዚህ መካከል ያለው ልዩነት ደግሞ 180 ያሳየናል ማለት ነው። 180 ያህል ነው ልዩነቱ። 100 አይደለም፣ በእያንዳንዱ ይለያያል እንግዲህ ዲፈረንሱ ማለት ነው። ወይም ቼንጅ ኦፍ ቴምፕሬቸሩ ማለት ነው። ቼንጅ ኦፍ ቴምፕሬቸሩ በእያንዳንዱ ስኬል ላይ የራሱን ልኬት ያሳያል ማለት ነው። ይህ ማለት በሁለቱ ፊክስር ፖይንቶች መካከል በፍሪዚንግ እና በቦይሊንጉ ማለት ነው።
Fahrenheit scale was designed by the German scientist Daniel. እንግዲህ ዳንኤል ፋራናይት የሱ ነው ገብርኤል ዳንኤል ነው የሚባለው ይሄ ሰውዬ ፋራናይት ስኬሉን ያገኘ ነው was designed by German scientist Daniel Fahrenheit ነው ስለዚህ የሁለቱ ፊክስቸር ፖይንቶች ከ212 እስከ 32 ወይም ሲቀነስ 32 180 ፊክስቸር ፖይንቱ ነው ማለት 180 በመካከላቸው እኩል የሆኑ ፓርቶች ይኖራሉ ይሄ የዲግሪ ፋራናይት ነው ዲግሪ ፋራናይት በዲግሪ ሴንቲግሬድ 100 ነው እንዳትረሱ አሁን በኬልቪን ደግሞ ልናይ ስለሆነ ማለት ነው ኬልቪን ስኬል ዘ ሰርድ ታይፕ ኦፍ ቴምፕሬቸር ስኬል ኮልድ ኬልቪን ስኬል ይባላል ኬልቪን ነው ኬልቪን ደግሞ በዚህ በግራ በኩል መጨረሻ ላይ የምታዩት ኬልቪን ነው በሱ ወደ ታች ቀጥ አድርጋችሁ ሁሉንም ተመለከታላችሁ This scale was designed by Scottish physician Lord Kelvin ይባላል የሰውየው ስም በ1824 እስከ 1907 ነው he assigned እንግዲህ assign አድርጓል ቁጥሮችን እዚህ ጋር አምጥቶ አስቀምጧል assign ልክ ውሃ በ0 ዲግሪ ሴንቲግሬድ ፍሪዚንግ ነው አለ እንደዚሁም በ32 ዲግሪ ፋራናይት ፍሪዚንግ ነው በኬልቪን ደግሞ 273.15 ኬልቪን አይስ ፖይንት ነው ማለት ነው ስለዚህ አይስ ፖይንት ነው እነዚህ ሰዎች የሶስቱም በምትመለከቱበት ጊዜ 0 ዲግሪ ሴንቲግሬድ እንደዚሁም 32 ዲግሪ ፋራናይት ማለት ዲግሪ ፋራናይት እና 273.15 ኬልቪን እኩል ናቸው 273.15 ኬልቪን አንድ ናቸው እኩል ናቸው 15 ኬልቪን እኩል ናቸው ይህ ማለት ፍሪዚንግ ፖይንት ወይም አይስ ፖይንት ይባላሉ 0 ዲግሪ ሴንቲግሬድ 32 ዲግሪ ፋራናይት 273.15 ኬልቪን ተመሳሳይ ናቸው ሰዎቹ ናቸው የሚለያዩት እንግዲህ በሴንቲግሬድ ስንለካ 0 ነው በፋራናይት ሲለካ 32 ነው በኬልቪን ሲለካ 273.15 ነው ማለት ተመልከቱት እዚህ ጋር ሁሉንም ማየት ትችላላችሁ በዚህ ላይ ዝም ብዬ ላስምርላችሁ 0 ዲግሪ ሴንቲግሬድ ከዛ 32 ዲግሪ ፋራናይት አሁንም 0 ይሄ ቦታ ማለት ነው ሶስቱ ስኬል ላይ መጣችሁ ስታዩ እዚህ ቦታ ላይ 273.15 እዚህ ጋር በሴልሺየስ ደግሞ 0 ዲግሪ ሴንቲግሬድ በፋራናይት ደግሞ 32 ዲግሪ ፋራናይት እኩል ናቸው ማለት ነው እኩል ነው by dividing the space between the two fixed points into 100 equal parts kelvin scale is obtained kelvin scale እና kelvin scale እና celsius scale በመካከላቸው የሚኖረው ልዩነት 100 ነው ልብ በሉ የboiling point of kelvin በkelvin boiling pointውን አንብቦ ከላይ ወጡና ስንት ነው 373.15 ነው ይህ ማለት ማክሲመሙ 373.15 73.15 ይሄ boiling pointው ነው boiling pointው ነው በkelvin boiling point ነው እንደዚሁም ከታች ደግሞ 273.15 ነው 273.15 ስለዚህ 15 በኬልቪን ነው በመካከሉ የሚኖረው 100 ኢኳል ፓርትስ በኬልቪን ስኬል ነው የሚላችሁ ይሄን ወደ ታች ብትቀንሱት 100 ነው የሚመጣው ስለዚህ በመካከሉ ያለው 100 ኬልቪን ነው ማለት ነው 100 ኬልቪን ነው ማለት ነው ልክ ዲግሪ ሴንቲግሬድ ሚኒመሙ 0 ማክሲመሙ 100 ሆኖ በመካከላቸው ያለው 100 ዲግሪ ሴንቲግሬድ ነበር ኬልቪንም ሚኒመሙ 273.15 ማክሲመሙ ደግሞ 373 ወይም ማክሲመም ስላችሁ ቦይሊንግ ፖይንት ማለት ነው ቦይሊንግ ፖይንቱ 273.15 በመካከሉ የሚኖረው 100 ሲሆን የፋራናይት ግን ይለያል ፍሪዚንግ ፖይንቱ 32 እንደዚሁም ቦይሊንግ ፖይንቱ 212 በመካከሉ የሚኖረው 180 ኢኳል ፓርቶች ይኖራሉ ማለት ነው ፓርቱ 180 ይሆናል በፋራናይት
በዚህ ነው እዚህ ጋር ምን ላይየው ሌላ ዘኤስአይ ዩኒት ኦፍ ቴምፕሬቸር ኬልቪን ነው ስታንዳርድ ዩኒቱ ሜዥር የሚደረገው በኬልቪን ነው ዘ ስኬል ዩዝድ ቱ ኮመንሊ ፎር ሳይንቲፊክ ወርክ ኤንድ ዘ ግሬተር ሳይንቲፊክ ሲግኒፊካንስ experiment have shown that there exists lowest possible temperature below which no substance can be cooled ስለ ሎስት ቴምፕሬቸር ስናወራ ከዛ በታች ይሄ ሎስት ፖሲብል ቴምፕሬቸር ከምንለው በታች ምንም አይነት ሰብስታንስ ብናመጣ ኩል አይሆን አይቀሰቅስም የሚል ሐሳብ አለው ይህ ቦታ ምን ተብሎ ይጠራል አብሶሉት ዜሮ ተብሎ ይጠራል ሌላው ማስተምራችሁ ርዕስ አብሶሉት ዜሮ ነው The lowest temperature is defined to be the zero point of Kelvin scale or negative 273.15 degrees centigrade. እንደዚሁም በ negative 459.65 ወይም ለ460 የቀረበ ቁጥር በዲግሪ ፋራናይት አብሶሉት ዜሮ ቴምፕሬቸር ተብሎ ይጠራል። ይሄን ሪድ የሚያደርግ ምንድነው ይሄ ከዚህ በታች ማንኛውም ሰብስታንስ መቀዝቀዝ አይችልም ነው የሚለው ቴርሞሜትራቹ ላይ ተመልከቱ ከታች ቀደም ስነግራችሁ መሃል ላይ ነው የጀመርኩት መሃል ላይ ማለት ይቻላል የጀመርኩት ይሄ ማለት 0 መሃል ላይ ማለት የቅዝቃዜ መጨረሻ ስለሆነ ነው ከዛ በኋላ ቀዝቃዛ አይባልም ከ0 በኋላ ማለት ነው ከ0 በታች ደግሞ ቀዝቃዛ ነው ስለዚህ 0 ልክ መሃል ላይ ሆኖ የሚያገለግል ላይ ነው ፍሪዚንግ ፖይንት አሁን ከዜሮ በታች ያለው ከዜሮ በታች ቀዝቃዛ ወይም ቅዝቃዜን የሚያሳየው ኔጌቲቭ ማለት ነው ማንኛውም እዚህ ቦታ ላይ እንግዲህ ሰብስታንስ ከዚህ እታች በኬልቪን 0 በዲግሪ ሴንቲግሬድ ኔጌቲቭ 273 እና በፋራናይት ደግሞ ኔጌቲቭ 459 ዲግሪ ፋራናይት ከሱ በታች የሚቀዘቅዝ ሰብስታንስ የለም አይቀዘቅዝም ማለት ነው ይሄ መጨረሻ ይቅዝቃዜ ልኬት ነው ካላይ ያለው የመጨረሻ ሙቀት ነው ወይ ብላችሁ ልጠይቁት ይችላልላችሁ 100 ዲግሪ ሴንቲግሬድ የመጨረሻ ሙቀት አይደለም ቀድም እንዳልኳችሁ እስከ 3000 ድረስ የሚሞቃል ለምሳሌ በአካባቢያችሁ የብረት ሲበየዳይታችሁ ከሆነ እስከ 3000 ዲግሪ ሴንቲግሬድ ፍሌም አለው የሙቀት በአንድ ጊዜ አይታችሁት ከሆነ ይሄ ብረት መበየጃ አካባቢያችን ላይ ማቅለጫው ማለት ነው እስከ 3000 ዲግሪ ሴንቲግሬድ ድረስ ይደርሳል የተለያዩ መበየጃ አይነቶች ከዛም በላይ ያሉ ራሱ ቴምፕሬቸር ማለት ነው ስለዚህ ቴምፕሬቸሩ ያhadል የመጨረሻው ቴምፕሬቸር እሱ አይደለም ነገር ግን የመጨረሻው ቅስቀሳ ግን ይሄ ነው አብሶሉት 0 ይባላል አብሶሉት 0 ይባላል በኬልቪን 0 ኬልቪን ነው በዲግሪ ሴንቲግሬድ ኔጌቲቭ 273.15 ነው በፋራናይት ደግሞ ኔጌቲቭ 459.65 ዲግሪ ፋራናይት ነው አብሶሉት ዜሮ ቴምፕሬቸር ምን ማለት ነው አብሶሉት ዜሮ ቴምፕሬቸር ምንድነው አት ኤ ቴምፕሬቸር ኦፍ አብሶሉት ዜሮ ዜር ኢዝ ኖ ሞሽን ኤንድ ኖ ሂት ኖ ሞሽን ሉክ ኖ ሞሽን ኖ ሂት ኖ ሞሽን ኖ ሂት ከዚህ ቀደም ቴምፕሬቸር ትዝላችሁ ከሆነ ቴምፕሬቸር ኢዝ ዘ ሜዥር ኦፍ ሆትነስ ኦር ኮልድነስ ኦፍ አን ኦብጀክት እንላለን የነገሮች መሞቅ ወይም መቀዝቀዝ መጠነ ሙቀት ይባላል ማለት ነው ወደ አማርኛ ስናመጣው ወይም ቴምፕሬቸር ማለት ሜዥር ዘ አቨሬጅ ካይነቲክ ኢነርጂ ኦፍ ፓርቲክል ይላል ሜዥር አን አቨሬጅ ካይነቲክ ኢነርጂ ኦፍ ፓርቲክል ሉክ አን አቨሬጅ ካይነቲክ ኢነርጂ ማለት አንድ ፓርቲክል መንቀሳቀስ አለበት ኢሞሽን ማለት ነው ነገር ግን አብሶሉት 0 ላይ ኖ ሞሽን ነው የሚላችሁ ምንም ነገር የሚያንቀሳቀሳቸው ፓርቲክሎቹን የለም ካልተንቀሳቀሰ ቴምፕሬቸሩ 0 ነው ማለት ነው በዚህ ነው አብሶሉት 0 ያልነው አብሶሉት 0 እዛ ቦታ ላይ ምንም አይነት እንቅስቃሴ የለም ምክንያቱም ቴምፕሬቸር ማለት የፓርቲክሎች እንቅስቃሴ ስለሆነ ሜዥር አን አቨሬጅ ካይነቲክ ኢነርጂ ኦፍ ፓርቲክል የአቨሬጅ ካይነቲክ ኢነርጂ ኦፍ ፓርቲክላቸው ሜዥር የሚያደርገው ቴምፕሬቸር ስለሆነ ኖ ሞሽን ካለ አብሶሉት 0 ማለት ነው አብሶሉት 0 ኦከር አት ኤ ቴምፕሬቸር ኦፍ 0 ኬልቪን በኬልቪን ደረጃ 0 ኬልቪን በዲግሪ ሴንቲግሬድ ደግሞ ኔጌቲቭ 273 ላይ ሜዥር ያደርጋል እንደዚሁም በዲግሪ ፋራናይት ወደ 400 ኔጌቲቭ 460 ዲግሪ ፋራናይት
ኔጌቲቭ 460 የተጠጋጋ ነው በነግራችን ላይ ከላይ ምስሉ ላይ እንደምታዩት ወይም ከታች እዚህ እኔ ያቀረብኩላችሁ ምስል ላይ ኔጌቲቭ 459.67 ነው የሚለው። ኔጌቲቭ 460 ሻርፕ አይደለም። ያው ታች ምስሉ ላይ ይዩት ሶስተኛው ፋራናይት ስኬል ላይ የመጀመሪያው ኬልቪን ስኬል ነው። ሁለተኛው ቴምፕሬቸር መለኪያው ሴልሺየስ ነው። ሶስተኛው ፋራናይት ነው። ሶስቱም ፖይንቶች እዚህ ጋር ያሳያችኋል። ምን ቦይሊንግ ፖይንቱ በኬልቪን 373.5 በዲግሪ ሴንቲግሬድ 100 በፋራናይት 212 ዲግሪ ፋራናይት ወተር ፍሪዝ የሚያደርገው በ273.5 በዲግሪ ሴንቲግሬድ በኬልቪን 0 ዲግሪ ሴንቲግሬድ በሴልሺየስ ማለት ነው 32 ዲግሪ በፋራናይት አብሶሉት 0 የምንለው ደግሞ በኬልቪን 0 ኔጌቲቭ 273.15 በዲግሪ ሴንቲግሬድ እንደዚሁም ኔጌቲቭ 459.67 ዲግሪ ፋራናይት የምንለው ደግሞ አብሶሉት 0 በፋራናይት ማለት ነው። አብሶሉት 0 ቴምፕሬቸር ኢን ዲግሪ ፋራናይት ማለት ነው። በዚህ ሶስቶቹ አወቋቸው ቦይሊንግ ፖይንት ፍሪዚንግ ፖይንት አብሶሉት 0 ኬልቪን ሴልሺየስ እና ፋራናይት እነዚህን ነው ዛሬ እያስተማርኳችሁ ያለሁት ማለት ነው። ቦይሊንግ ፖይንቱ ፍሪዚንግ ፖይንቱ 0 በኬልቪን በሴልሺየስ እና በፋራናይት ማለት ነው። ከላይ ያየነውን ጀነራላይዝ ስናደርገው እዚህ ጋር እንደዚህ አርገን ማስቀመጥ እንችላለን። ቦይሊንግ ፖይንት ኦፍ ወተር በዚህ መልኩ ይቀመጣል ወይም ከላይ ያያችሁት ማለት ነው። አይሱ ይሄ ነው አብሶሉት 0 ፎር ኤኒ ሰብስታንስ 0 በኬልቪን ኔጌቲቭ 273.15 እያንዳንዱ እዚህ ጋር ተቀምጦላችኋል ከላይ ያሳየኋችሁ ማለት ነው። ቦይሊንግ ፖይንት ኦፍ ወተር በኬልቪን 373.15 100 ዲግሪ ሴንቲግሬድ በሴልሺየስ 212 በዲግሪ ፋራናይት አይስ ኦፍ ወተር 273.15 በኬልቪን 0 ዲግሪ ሴንቲግሬድ እንደዚሁም በሴንቲግሬድ ነው ያው ስሙን እየጠራሁት ነው 32 ዲግሪ ፋራናይት ደግሞ እያንዳንዱ። በነገራችን ላይ እነዚህ ነገሮች እኩል ናቸው። ቴምፕሬቸሩ የሚያሳየው እኩል ነው። ለምሳሌ 273 በኬልቪን ተለካ 0 ዲግሪ ሴንቲግሬድ በዲግሪ ሴንቲግሬድ ይለካል ማለት ነው። 32 ዲግሪ ፋራናይት ደግሞ በፋራናይት ስኬል ይለካዋል ማለት ነው። እኩል ናቸው የሚያሳዩት እኩል ነው። ልዩነታቸው እዚህ ነው። ቁጥር አሳይንድ ቁጥራቸው ነው። በሚቀጥለው ግንኙነት አላቸው። ለምሳሌ ኬልቪን ተሰጥቷችሁ ወደ ዲግሪ ሴልሺየስ ቀይሩ ልትባሉ ትችላላችሁ። ወይም ሴልሺየስ ተሰጥቷችሁ በኬልቪን ግለጹ ልትባሉ ትችላላችሁ። እንዲሁም ሴልሺየስ ተሰጥቶ ወደ ፋራናይት ቀይሩ ልትባሉ ትችላላችሁ። ፋራናይት ተሰጥቶ ወደ ሴልሺየስ አንዱን ወደ አንዱ እንዴት እንቀይራለን የሚለውን በሚቀጥለው ነው ማስተምራችሁ። ሌላው ኤክሰርሳይዝ 7.3 how does thermometer work ከላይ ነግሬያችኋለሁ። ቴርሞሜትር እንዴት ይሰራል የሚለውን ስጀምር ነግሬያችኋለሁ። ቴርሞሜትር ዩዋሊ ሜድ አፕ ኦፍ ስሞል ሃሎ ግላስ ቲዩብ ከዚህ የተሰራ ነው። ውስጡ ምን አለበት ስንል ዘ ቦቶም ኦፍ ዘ ቲዩብ ኢዝ ባልብ አለበት። ባልብ ማለት ሜርኩሪ ወይም አልኮል ማለት ነው። በሜርኩሪ ወይም በአልኮል ፊል ተደርጓል ወይም ተከታች ተሞልቷል ማለት ነው። ከዛ when the temperature increase ወይም heat increase ያደርግ liquid inside the bulb expand ያደርጋል። በልብ ውስጥ ያለው liquid ወይም ግላስ ውስጥ ያለው liquid expand ያደርጋል ወደ ላይ ይጨምራል። በዚህን ጊዜ temperature ጨመረ እንላለን። ሌላ ግን decrease in heat let as the liquid contract moving down the tube ሲቀዘቅስ ደግሞ ወደ ታች ይወርዳል። ኮንትራክት ያደርጋል ኤክስፓንድ ሳይሆን ኮንትራክት ያደርጋል። በዚህ ጊዜ ቴምፕሬቸሩ ይቀንሳል። ምንድነው የምናደርገው? ከዛ መጨረሻ ኤክስፓንድ ያደረገውን የመጨረሻውን ቦታ ወስደን ቴምፕሬቸሩን ማንበብ ነው። ስኬላችን ሴልሺየስ ኬልቪን ወይንም ምን ሊሆን ይችላል ፋራናይት ሊሆን ይችላል። በዛ ባገኘነው ማንበብ ነው። በሁሉም ማንበብ እና መናገር እንችላለን መቀየርም ስለምንችል ማለት ነው። ኮንትራክት ያደረገውንም እንደዛው። ሌላው 7.4 ምንድነው የሚለው list some of the temperature scale you know መታቋቸው ነው የሚለው። ከላይ የተዘረዘሩትን ታውቃላችሁ ፋራናይት ሴልሺየስ እና ኬልቪን። which temperature scale are medical doctor used to measure a body temperature
ዶክተሮች በተለይ ይሄ ኮቪድ የመጣ ጊዜ እንግዲህ ሁላችንም በየትምህርት ቤቱ ሜዥር በየአካባቢው ላይ በየሄድንበት ቴምፕሬቸራችን ሲለካ ነበር። ያው የእናንተም ተለክቷል ብዬ አስባለሁ። ትምህርት ቤት ላይ ሙቀታችን እየተለካ ነበር። በተለይ ሜዲካል ዶክተር ስንል ይሄ ከጤንነት ጋር የተገናኘ ነው። ትምህርት ቤትም የተጠቀምንበት የጤና ጉዳይ ስለሆነ ያው ከነሱ ቴምፕሬቸር ሜዥርመንት ጋር ተመሳሳይነት አለው። ክሊኒካል ቴርሞሜትር ወይም ቴምፕሬቸር ሬንጅ ከ35 እስከ 42 ዲግሪ ሴንቲግሬድ ሜዥር ማድረግ የሚችል ነው። ከዚህ በላይ ብዙም ሜዥር አያደርግም። ወደ ታች ግን ሜዥር ያደርጋል፣ ወደ ላይ ብዙም አይሄድም። ምክንያቱም ዶክተሮች ያው ሰውን ነው የሚያክሙት። የሰው ቴምፕሬቸር ከዚህ ከበለጠ ያው አደጋ ላይ ነው ማለት ነው። ሌላው ኢትስ አይድል ፎር ሜዥሪንግ ቴምፕሬቸር ኦፍ ሂማን ቦዲ። ዋናው ስራቸው የሰውን ልጅ ቴምፕሬቸር መለካት ስለሆነ የሰው ልጅ ቴምፕሬቸር አቬሬጁ 37 ነው፣ ቢበዛ እስከ 39። ለዛውም የራሱ ቴምፕሬቸር አይደለም። 39 ስላችሁ የሰው ልጅ ቴምፕሬቸር 37 ነው። ምናልባት የአካባቢ ቴምፕሬቸር ወይም የሆነ ህመም ካተሰማው ትንሽ እንኳን ከጨመረ አደጋ ላይ ነው ያለው ማለት ነው። እስከዚህ የሚደርስ ቴርሞሜትር ይኖራቸዋል ማለት ነው። ለማንኛውም ዶክተሮች ክሊኒካል ቴርሞሜትር አር ፕራይመሪ ዩዝድ ባይ ዶክተር ኤንድ ፊዚሽን ኢን ክሊኒክ። አስ ሪዛልት ክሊኒካል ቴርሞሜትር ቲፒካሊ ሜዥር ቴምፕሬቸር ኦን ሴልሺየስ ስኬል። ደግሞ ዲግሪ ሴንቲግሬድ ነው። ምን አይነት ነው ለሚለው ከላይኞቹ ከሶስቱ ሴልሺየስ ነው ማለት ነው። ሜዲካል ዶክተሮች የሚይዙት የኛ ሙቀት ሲነበብበት የነበረው ማለት ነው። What is the human body temperature in Celsius and Fahrenheit scale ይላሉ። እንግዲህ ከላይ ቀደም ስነግራችሁ ነበር የሰው ልጅ በዲግሪ ሴንቲግሬድ 37 ነው፣ በዲግሪ ፋራናይት ደግሞ 98.6 ዲግሪ ፋራናይት ነው። ይሄንን በነግራችን ላይ እንዳትረሱ፣ ትልልቅ ፈተናዎች ላይ ሁሉ የሚጠየቅ ጥያቄ ነው። 37 ዲግሪ ሴንቲግሬድ በተለይ ዲግሪ ፋራናይት 37 ዲግሪ ሴንቲግሬድ ሳይሆን የሚጠየቀው በፋራናይቱ ይጠየቃል። Which temperature scale are commonly used in your local area? Which temperature scale are commonly used? በአካባቢያችን ከላይ እንደነገርኳችሁ በአካባቢያችን ስንል በጤና ጣቢያ ሊሆን ይችላል፣ ትምህርት ቤት ላይ አሁን ከኮቪድ ወዲህ የሚስተዋል አለ። ያው ሴልሺየስ እና ፋራናይት ይኖራሉ። በዋናነት ግን ሴልሺየሱ ነው። ፋራናይትም እንደ ሁኔታው ይኖራል። እንግዲህ በብዛት ሴልሺየስ እንደሆነ ተረዱት። ሴልሺየሱ በብዛት ይኖራል በዲግሪ ሴንቲግሬድ ሜዥር ማድረግ። በሁለተኛ ፋራናይት ጠቅላላ ጥያቄዎቹ እነዚህ ነበሩ። ኤክሰርሳይዝ 7.4 በዛሬው ቪዲዮ ላይ እንግዲህ ቴርሞሜትር የተለያዩ ቴርሞሜትር ስኬሎችን እየነገርኳችሁ ነው። ሶስቱን በተለይ የኬልቪን፣ የዲግሪ ሴንቲግሬድ ወይም ሴልሺየስ እና የፋራናይትን እነሱን አይታችኋል። አብሶሉት ዜሮ ምን ማለት ነው? ቦይሊንግ ፖይንት ኦፍ ወተር፣ ፍሪዚንግ ፖይንት ኦፍ ወተር፣ አብሶሉት ዜሮ ኦፍ ሰብስታንስ በሶስቱም ስኬሎች ስንት እንደሆነ ቁጥሩን ፊክስድ ፖይንት ስለሆነ ፊክስድ ማለት የማይቀየር ነው። ለምሳሌ ውሃ የሚፈላው በመቶ ዲግሪ ሴንቲግሬድ ነው፣ አይቀየርም። ይሄ ነገር የሚቀየር አይደለም። እነዚህ ፊክስድ ይባላሉ። ዜሮ ዲግሪ ሴንቲግሬድ ለምሳሌ የውሃ ፍሪዚንግ ፖይንት ነው ማለት 32 ዲግሪ ፋራናይት 273.15 በኬልቪን ማለት ነው። እነዚህ የማይቀየሩ ናቸው፣ ስኬል ላይ የማይቀየሩ ነገሮች ናቸው። ስለነሱ አስተማርኳችሁ። በመጨረሻ ኤክሰርሳይዝ ሰራ። የዛሬው ቪዲዮ ይሄንን ይመስል ነበር። ስለተከታተላችሁ አመሰግናለሁ። ቪዲዮውን ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው የቴርሞሜትር አይነቶችን አስተምራችኋለሁ። ለዛሬው ቴንክ ዩ ቻው።